ዘፈንና ዘመን የለውጥ ሰሞን ዘፈኖች ተሾመ ብርሃኑ ለአዲስ አበባ መጽሔት እንደጻፈው ዘፈኖች በሀገራችን ረጅም የፖለቲካ ታሪክ ውስጥ የማይተካ ሚና እንደተጫወቱ አያሌ ዘርፉ ባለሙያዎች በያውዱ ሲመሰክሩ ይሰማል። ከጥንት ጀምሮ በአዝማሪዎች፣ በረኞችና በታዳጊዎች ብሎም በልዩ ልዩ አካላት የየዘመኑን የፖለቲካ ትኩሳት በግጥም መልክ ያዋዙ፣ በዜማ እየሞሸሩ፣ በሰምና ወርቅ ቅኔ ያለበሱ መስፈን ማንጎራጎር የተለመደ ነው። የኢትዮጵያን ዘመናዊ ታሪክ በብዙ ዘርፉ የቀየረው የአድዋው ጦርነት በሙዚቃው ላይም ትልቅ ለውጥ አስከትሏል። ሀገሪቱ ባህር ማዶ ካሉ ሀገራት ጋር ዲፕሎማሲያዊ ግንኙነቷን ባሰፋች ቁጥር ልዩ ልዩ የሙዚቃ መሳሪያዎችና ሙዚቀኞችም ተያይዘው መምጣታቸው አልቀረም። በአድዋው ድል ማግስት 40 የሙዚቃ መሳሪያዎች በስጦታ የላከውን ሩሲያዊ ዛር ኒኮላይ ሁለተኛን ለአብነት ልብ ይሏል። ይህ ሁኔታ ቀደም ሲል የነበረውን የአዝማሪነት ሙያ ተያይ ቀስ በቀስ እየቀየረው መጥቷል። ከልፍኛ ጫዋችነት ባሻገር የትልልቅ ዝግጅቶች ማድመቂያ ወደ መሆን ሲሻገሩ ለወትሮው ሙገሳም ሆነ ንቅፋቸውን በመሰንቆና ክራራቸው አጅበው በሰም ለበስ ዜማ ቅኔ ሲያንቆረቁሩ የኖሩ ድምፃውያን እያደር በዘመን አመጣሾቹ በምዕራባውያን የሙዚቃ መሳሪያዎች መጫወትን ምርጫቸው ሲያደርጉ ተስተውለዋል። በእነዚህ መሳሪያዎች ምሽግ ስር ያን የትናንቱን የአዝማሪዎቹን ፈለግ ባለመርሳት ውጭ ወራጁን የሥራውን ሰጥተውታል። ሙገሳና ክብር፣ ትችትና ንቀፌ ከ1953 ዓመተ ምህረት በፊት ይዘፈኑ በነበሩ በተለይ የወታደር ኦርኬስትራዎች፣ የክቡር ዘበኛ፣ የምድር ጦርና የፖሊስ ሰራዊት ውስጥ ባሉ ጥቂት ዘፈኖች የግጥም ይዘቶች አገዛዙን የሚቃወሙ ለውጥ የሚናፍቁ ሥራዎች ተስተውለዋል። እንደውም የአገዛዙ ሳንሱር አላፍናፍን ብሏቸው እንጂ ቁጥራቸው ካሉትም በላይ በሆነ ነበረ። ለማንኛውም ከ1953 ዓመተ ምህረት በፊት ተዘፍነው በኋላ ላይ ተነቅቶባቸዋል ከተባሉ የዋዜማ ዘፈኖች መካከል ጥቂቶቹን እናንሳ። ከሁሉ ቀድሞ የሚነሳው የአዲስ ዓመት ዋዜማ ላይ በሻምበል አፈወርቅ ዮሐንስ ደራሲነት ጥላሁን ገሰሰ የተጫወታቸው አልቻልኩም፣ የወደቀ አበባና ኡት አያስከፋም የተባሉት ዘፈኖች ናቸው። ጊዜው 1953 ዓመተ ምህረት። ከተጠቀሱት ሥራዎች በተለይ አልቻልኩምና ኡት አያስከፋም የግርግሩ ሰሞን ተደጋግመው በራዲዮ በመደመጣቸው ከወትሮው ለየት ያለ ትርጉም እንዳዘሉ ብዙዎች ተገንዝበዋል። አልቻልኩም ግጥሙ በሰም ትርጉሙ በሚስቱ ባህሪ የተሰላቸን ባል ሮሮውን የሚገልጽ ሲሆን፣ ወርቁ ግን ሌላ ነው። ሰለቸኝ መረረኝ እኔን የተባለችው ሚስት የንጉሡ ተምሳሌት ሆና የቀረበች ገጽ ባህሪ ናት። ይህ እንግዲህ የደራሲው ሐሳብ ሊሆንም ላይሆንም ይችላል። ወርቁ የዘመኑ አድማጮች ፍካሬ ነው። ስንኞቹ ግን ዛሬም ለምስክር ተሰልፈዋል። እስከ መቼ ባንቺ ባህሪ ነዳለሁ፣ አልቻልኩም አርሚ ብያለሁ፣ ሰለቸኝ መረረኝ እኔን፣ ተጨነቅኩ እንደምን ልሆን፣ አልቻልኩም ንዝንዝሽን፣ አልቻልኩም ምን ልሆን እኔ ለኔ አልሆንኩም። እስከ መቼ ባንቺ ባህሪ ነዳለሁ። ሌላው የለውጥ ዋዜማ ዘፋኝ ካሳ ተሰማ ነው። ይህ ሰው እረ እንደው ጉም ጉም እያለ የተጫወተው ሥራ በወቅቱ የክፍሉን ክቡር ዘበኛ ኃላፊ ጽጌ ፈለቀን ሳይቀር አሳምቶ ነበረም። ጉም ጉም የአንዳች ነገር ጭምጭምታ ነው፣ አለ ነገር እንደ ማለት ነው። በግርግሩ ሰሞን በነ መንግሥቱ ንዋይ ትእዛዝ በራዲዮ ተደጋግመው ከተደመጡ ዘፈኖች መካከል ጉም ጉም አንዱ ነበረ። የ1953ቱ ለውጥ ከከሸፈ በኋላ ሙዚቃ ብዙ ተጎድቷል። የክብር ዘበኛ ኦርኬስትራ ለጊዜውም ቢሆን እንዲበተን ተደርጓል። ድምፃውያን ታስረዋል። የሙዚቃ በትር ዋነኛ የለውጥ መሣሪያ መሆኑም በግልጽ ተስተውሏል። ለዚህም ሲባል እንደ አልቻልኩም ያሉ ዘፈኖች የመልስ ምት ተዘፍኖላቸዋል። ዘፈኑ እናንተ እንደምታስቡት ለንጉሡ የተዘፈነ ሳይሆን የባልና ሚስት የጓዳ ጣጣ ብቻ ነው ለማለት አልቻልኩም ንዝንዝሽን አልቻልኩም ለሚለው ስንኝ ባትችልም እነዘንዝሃለሁ የሚል የሚስት ምላሽ ተካቶበት በድጋሚ እስከ መዘፈን ወይም በዘመን ቋንቋ ሪሚክስ እስከ መደረግ ደርሷል።
በ1966 ዓመተ ምህረት ዋዜማ ብዙነሽ በቀለም በመሰል ስራዎቿ ከለውጥ በፊት ለውጥን ጠቁማለች። በዘፈናቸው ተናግረዋል ከተባለላቸው ድምጻውያን መካከል ትመደባለች። በተለይ አንድ ስራዋ ለዚህ አባባል በአብነት ይጠቀሳል። የዘፈን ኩኩሉ አለ ዶሮ የሚል ርዕስ ሲኖረው ግጥሙ የኮሎኔል ሳህሌ ደጋጎ ነው። ዘፈኑ ኩኩሉ አለ ዶሮ ምን ሊሰማ ይሆን ጆሮ ዘንድሮ የሚሉ ስንኞች አሉት። እንደሚታወቀው ዶሮ ንጋትን አብሳሪ ነው። ከዚህ የወላ መክኒው በመነሳት ዘፈኑ በርግጥም ለውጡን ለመጠቆም የተሰራ ዘፈን ነው የሚሉ በርካታ ናቸው። በዚህ መልክ እስከ አብዮቱ ፍንዳታ ድረስ የተለያዩ ሙከራዎች ቢታዩም የሳንሱር ማነቆው እጅግ ማላፈናፈነው። ለዚህም ይመስላል የዘውዱ አገዛዝ በተገረሰሰ ማግስት ብዙ ዱላ ቀረሽ ዘፈኖች ከስድስቱ አብዮት ማግስት አዲስ ስራ ይዘው ብቅ ካሉ ድምፃውያን መካከል አንዱ የሐረሩ ወጋየሁ ደግነቱ ነው። ወጋየሁ ዘፈነ ሳይሆን ብሶቱን ዘረገፈ ብንለው ይቀላል። ግጥሞቹ እርግማን ናቸው። ከርዕሱ ጀምሮ የዘፈኑ ርዕስ ምን ይዋጠው የሚል ነው። ሀገሪቱን የጎተተ ወደ ኋላ የግል ሀብቱን የሚያሟላ ሰራተኛ በስልጣኑ የሚያጉላላ ምን ይዋጠው ከህዝብ ላይ ጉቦ የበላ ይቀጣታል አይቀርለት ይለቀማል ከየቤቱ ከየወንዙ ከያለበት ለውጥ መጣ ያጉደኛ ፈረደበት ለሰራው ግፍ ተለቃቅሞ ወደ እስር ቤት የደሃን ደም ላብ የጠጣ ወዴት ይግባ ምን ይዋጠው ለውጥ መጣ ሕግ ሆነ እንጂ ፍርድ ሰጪ ሁሉን ነገር አጭበርባሪን እጁን ቆርጦ መጣል ነበር። በደርግ መምጣት ተስፋ አድርገው ትናንትን እየረገሙ መጪውን ካወደሱ ዘፋኞች መካከል አያሌው መስፍንም ተጠቃሽ ነው። አያሌው እንደ ጀግና በለው በለው የኢትዮጵያ ወታደር መልየው ጥላለው የመሰሉ ዘፈኖችን ጨምሮ ሌሎችንም ተጫውቷል። ጉንፋን ሲል በተጫወተው ሥራ የንጉሱን ዘመን ረግሟል። እንዲህ ሲል የጥንቱ ህመሜ ያምናው ኢንፍሉዌንዛ ሊለቀኝ ነው መሰል ዘንድሮ እንደዋዛ አሰልስሎ አንጀቴን እስኪሰበር ቅስሜ ዘንድሮ ለቀቀኝ ያ ጉንፋን ህመሜ ያልቃሽ ሰራዊቶች ሐዘንተኞች ሁሉ የዘንድሮን እንኳን እስኪፈገግ በሉ። እንዲህ አይነት ዘፈን በንጉሱ ጊዜ ምን ያስከትል እንደነበር የሚያውቀው አያሌው በዚህ ዘፈን ውስጥ ስጋቱን እንዲህ በሚሉ ስንኞች ይገልጻል። አይመልሰው እንጂ ከተመለሰማ ይህን ተናገሬ ምን ተረፍኩን ያጓለት ለውጥ የተፎከረለትን ያህል አለመሆኑ ነው። ደርግ ከቀድሞውም የከፋ ለመሆን ዓመታትን መቁጠር አላሻውም። አያሌ ከያንያን የነጻነት ትንፋሽ ተነፈስን ባሉ ማግስት ትንፋሻችሁን መልሳችሁ ዋጡ የሚል ሥርዓት አይኑን አፍጥጦ ተቀበላቸው። እንኳንስ የተሻለ ነጻነት የቀድሞውን የሚያስመኝ ዘመን ሆነና ብዙዎች በቁጭት ተብከነከኑ። አንዳንዶች ይህንኑ ቁጭታቸውን የሚገልጥ ዘፈን እስከ መዝፈን ደረሱ። ከእነዚህ ውስጥ ደርግን እሰየሁ ብሎ የተቀበለው አያሌው መስፍን አንዱ ነው። አያሌው መስፍን ጠረጠርኩሽ በሚለው የ1967 ዓመተ ምህረት ሥራው የደርጉ አካሄድ እንዳላማረው ይገልጻል። እፍፍ ያሉት ፍቅር ጭቅጭቅ አያጣም፣ መንቀዥቀዥሽ በዛ ጠረጠርኩሽ በጣም፣ መጀመሪያ ጣፋጭ ቆይተሽ መራራ፣ መሆንሽ ነው መሰል በጣም ልቤ ፈራ፣ ክንዴን ጨብጠሽው በመላ በዘዴ ጉድ እንዳትሰርኝ ጠረጠ ጠረሾዴ። በሌላ ዘፈኑ ደግሞ በወቅቱ ከነበረው የቀድሞው እንደሚሻል ዘመነ ጃንሆይ የደርጉን ጊዜ እንደሚያስከነዳ ይገልጻል። ተመለሺ አንቺ ልጅ ተመለሺ፣ ተመለሺ ናፍቆቴ ተመለሺ፣ እኔን ብቸኛ አድርገሽ የት ትሄጃለሽ። ጥላሁን ገሰሰም ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔ አላማረኝም፣ የትዝታዬ እናት እና በሌሎቹም ሥራዎቹ ደርግን ታዝበዋል። በተለይ የትዝታዬ እናት የተሰኘ ሥራው ትናንትና ፋቂ አስብሎታል። እነዚህን ስንኞች ነቅሰው በማውጣት ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ
አሁን ምን አለበት? ድርግም ወድቆ ኢህአዴግ ሲገባ ከዚያም በቅርብ እስከ ተካሄደው ለውጥ ድረስ ያለውን ጊዜ ብንመረምር ዘፈኖቻችን ቀላል የማይባል ሚና ተጫውተዋል። በዋዜማ ባህሪያቸው ቅኔ ለበስ በለውጥ ሰሞን በግልጽ እየሆኑ መልሰው ቅኔ እየለበሱ በስውርና በግልጽ ተጋድሏቸውን ዛሬም ቀጥለዋል። በጉምጉም በቅኔና በስማበለው የትናንቱን ገዢ በየአውዱ ሸንቆጥ ያደርጉ የነበሩ ዘፋኞች ከሶስት ዓመት በፊት በሀገራችን ለውጥ ሲስተናገድ ያለ የሌለ ስንኝ እየመዘዙ በይፋ ዘራፍ ሲሉ ተደምጠዋል። በለውጥ ማግስት የሚሰሩት ደግሞ ከዚህ በኋላ የሚጠበቁ ናቸው። ይህ አጋጣሚ ግን ለውጥ የታፈኑ የጥበብ ፈጠራዎች ማበቢያ ጊዜ መሆኑን ብቻ ሳይሆን የለውጥን ሽክርክር የወል ባህሪ መልሰን እንድንታዘብ ጥሩ ዕድል የሚፈጥርልን ይመስለኛል። ወይ አዲስ አበባ ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።